ሰላም ጤና ይስጥ ልንውድ ተማሪዎች እንዴት ናቸው ባዮሎጂ ግሬናይን ዩኒት ፎ ሌሳን 2 በባለፈት ትምህርታችን ሜትደስ ኦፍ በርዝ ኮንትሮል ናራል ሜትደስ እና አርቲፊሻል ሜትደስ ለማየት ሞክረናል እንግዲህ ናራል በርዝ ኮንትሮል መካኒዝም የምንላቸው እና አብስቴናንስ በተፈጥሮ ምንም አይነት ባእድ ሰው ሰራሽ የመከላከያ ዘዴዎችን ሳንጠቀም በተፈጥሮ ያሉትን የመከላከያ ዘዴዎች የምንተገብራቸው ናቸው ለምሳሌ አብስቴናንስ የምንለው መቆጠብ እንግዲህ 10 ርሰንት እርግጠኛ የሚያደረገን ነው ሁለት የተዳር አጋሮች ወይም ደግሞ ሁለት ተቃራኒ ጾታዎች ምንም አይነት ፆታዊ ግንኙነት ወይም ደግሞ ሩካቤ ሳይፈጽሙ ራሳቸውን የሚያገሉበት ሁኔታ የአብስቴናንስ ወይም መቆጠብ የምንለው ነው ሌላኛው ፈርቲሊቲ አዌርነስ ወይም ደግሞ አንደርስታንዲንግ ዘ ታይም ኦፍ ኦቪሌሽን የምንለው ነው ይሄ እንግዲህ በዋናነት በሴቷ ነው የሚወሰነው ሴቷ እንግዲህ ጠንካራ ጎበዝ ከሆነች የወራ አበባ ውደቷን በአግባቡ በመቆጣጠር ታይም ኦፍ ኦቪሌሽን በአሰራተኛ ቀን እንግዲህ የወራ አበባ መቼ እንደመጣ መቼ ማየት እንደጀመረች የወራ አበባ ማየት የጀመረችበትን እለት አንድ ብላ በመቁጠር አሰራተኛው ቀን ኦቭሌሽን የምንለው ማለት ነው አዘ ታይም ኦፍ ኦቭሌሽን በ14ተኛው ቀን እንግዲህ የዳበረች እንቁላል ከኦቫሪ ወደ ፋሎፒያን ትለቀቃለች እንግዲህ ይሄ ታይም ኦፍ ኦቭሌሽን ሁለት ነገር ያጠቃላለ ብለናል በባለፈው ትምህርታችን ፕሪ ኦቭሌሽን እንግዲህ ከ14ተኛው ቀን ሶስት ቀናት ያለምንም ስጋት ቀደም ብለን ጥንቃቄ ማድረግ ይኖርብናል ይሄ ፕሪ ኦቭሌሽን እንግዲህ ከ11ኛው ቀን እንግዲህ ሴቷ የወራባ ውደት ካየችበት ጊዜ ጀምሮ እስከ ሰባተኛው ቀን ይፈሳል ብለን ብናስብ ከሰባተኛው ቀን በኋላ የወራባ ፍሰት አይኖርም በጤነኛ ሴቶች ውስጥ ማለት ነው ከሰባተኛው ቀን እስከ አስረኛው ቀን ነፃ ጊዜ ነው ሁለቱ ትዳር አጋሮች ግንኙነት ቢያደረጉ ፅንስ ሊፈጠር አይችልም ይሄ ሴፍ ፔሪድ የምንለው ነው ከ11ኛው ቀን እስከ 14ተኛው ቀን ያሉት 11 13 3 ቀናት ያለምንም ስጋት ሴቷ ከወንዱ ጋር ግንኙነት ብታደርግ የዳበረች እንቁላል ሰዓት መጣ ሳይሞት የወንዱ መሴል እንቁላሏን በ እንቁላለዋል ተኛ ቀን ያገኛታል ማለት ነው ይሄ ፕሪ ኦቪሌሽን የምንለው ለዛ ነው ጥንቃቄ የምናደርገው ስለዚህ ያልሞተውን ስፐርም ሴል አዲስ ምትመጣዋ ተለቃ ምትመጣዋ የዳበረች እንቁላል ስለሚገናኙ ፈርትላይዝ ያረጋታል ፅንስ ሊፈጠር ይችላል ፖስት ኦቪሌሽን የምንለው እንግዲህ ከ15ኛው ቀን እስከ 17ኛው ቀን ያጠቃልል ያለምንም ስጋት ፅንስ እንዳይፈጠር እንዳንሰጋ ከ 15 ኛ ቀን ጀምረን እስከ 17ኛው ቀን ድረስ ምንም አይነት ፆታዊ ግንኙነት ማድረግ የለባቸውም በአጠቃላይ ከ11ደኛው ቀን ሴቷ የወራባ ውደት ካየችበት ጊዜ ጀምሮ ከ11ደኛው ቀን እስከ 17ባተኛው ቀን ያሉት የጊዜ ገደቦች አንሴፍ ቤሬድ የምንላቸው ናቸው አስጊ ጊዜያት ናቸው ሁለቱ የተደረገሩ የተቀራኒ ፆታዎች ግንኙነት ቢያደርጉ ፅንስ ሊፈጠር ይችላል ከ18ኛው ቀን እስከ 28ኛው ቀን ሁለተኛው የወራባ ውደት ማየት እስከምትጀምርበት ጊዜ ድረስ ያለው ደግሞ ነፃ ጊዜ ነው ሴፍ ፔሪድ የምንለው ማለት ነው በዚያን ሰዓት ግንኙነት ቢያደርጉ ምንም አይነት ፅንስ ሊፈጠር አይችልም ማለት ነው እንግዲህ ሰው ሰራሽም የተለያዩ ሜትዶችን ለመጠቀም ባሪየር ሜትድ የሴት ኮንዶም የወንድ ኮንዶም ዲያፍራም ለማየት ሞክረናል ሆርሞናል ሜትድስ ለማየት ሞክረናል ኢንትራዩተሪን ዲቫይስ ለማየት ሞክረናል ኢንትራዩተሪን ዲቫይስ ወይም ደግሞ ሉፕ የምንለው እንደዚሁም ደግሞ ፒልስ ሆርሞናል ሜትርስ ሆርሞናል ኢንጀክሽን እንደ ሆርሞን ኢምፕላንት እነዚህን እንግዲህ በባለፈው ትምህርታችን ለማየት ሞክረናል ዛሬ በሌሰን ሰርቲን ሴክሽዋሊ ትራንስሚትድ ዲዝዝ ኦር ኢንፌክሽንስ እንግዲህ የአባላዘር በሽታዎች በፆታዊ ግንኙነት የሚተላለፉ የተለያዩ የአባል በሽታዎች እና ችይቪን አጠቃለ The Lesson objective. At the end of this lesson, students will be able to describe the types, modes of transmission and preventive mechanisms of sexually transmitted diseases. you Sexually transmitted infections are infections which spread through sexual contact. እነዚህ እንግዲህ ሴክሽዋሊ ትራንስሚት ኢንፌክሽን የምንላቸው ኤሲቲዲይስ የምንላቸው እንግዲህ በሴክሽዋል ኢንተርኮርስ ወይ ደግሞ በሩካቤ ወቅት የሚተላለፉ በሽታዎች ናቸው እነዚህ በሽታዎች እንግዲህ የተለያዩ ባክቴሪያ እና ቫይረስን ያካትታሉ ዘፎሎይን ጋር ኢትዮጵያ እንግዲህ በኢትዮጵያ ውስጥ እንግዲህ የተለመዱ በፆታዊ ንክኪ በሩካቤ ወቅት የሚተላለፉ የተለመዱ በሽታዎች አሉ ዘ ዝ ነው ትራይኮሞኒያሲስ የሚባለው ነው ኢትስ ካዝድ ባይ ፍላጅሌትድ ፕሮቶዛን ኮልድ ትራይኮሞናስ ቫጂናሊስ የምንለው ነው ይህ እንግዲህ በፕሮቶዛ የሚተላለፍ ፍላጅሌትድ ፕሮቶዛ ማለት እንግዲህ ጭራ ያለው ተወንጫፊ ተዋሲያ ነው በዚህ በትራይኮሞናስ ቫጂናሊስ በሚባለው ነው የሚተላለፈው መኒ ኢንፌክትድ ፒፕል ድነት ሀቭ ሲምፕተምስ በት ኢንፌክትድ ሜና ሀቭ ዲስቻርጅ እንደ ሶር ኢቺ ቫጃይና ፔንፉል ዩሪኔሽን እንግዲህ ብዙ ጊዜ ይሄ ኢንፌክሽን ብዙ ሰዎች ላይ ጎልቶ አይታይም ምልክቱ ነገር ግን አንዳንድ ሴቶች እንግዲህ በዚህ በትራይኮሙኒያስስ የተጠቁ ሴቶች ብዙ ጊዜ የሚያሳያቸው ምልክቶች አሉ ከእነዚህ ውስጥ እንግዲህ ከሴቷ ብልት የሚወጣ ቢጫማ ፈሳሽ ከብልቷ የመውጣት ሁኔታ ይታያል እንደዚሁም ደግሞ ቫጃይና አካባቢ የሴቷ ብልት ማሳከክ ሽንት ስትሸና የህመም ስሜት ሽንት በምትሸናበት ወቅት ሴቷ የህመም ስሜት ይሰማታል ማለት ነው እነዚህ እንግዲህ የተወሰኑ ምልክቶች ናቸው ማለት ነው ሴቶች ላይ የሚታዩ ምልክቶች ናቸው ኢንቦልሴክስ ንደርስ አንትሪትድ ኢንፌክሽን ካንኮስ ኢንፈርቲሊቲ ይሄ እንግዲህ ትራይኮሞኒያሲስ እንግዲህ ህክምና ካላገኘ ትሪት ካልተደረገ ምን ሊሆን ይችላል ማለት ነው በሁለቱም ፆታዎች ላይ መካንነትን ሊያስከትል ይችላል ማለት ነው ኢንፈርቲሊቲ ሲል ምንድነው በሁለቱም ፆታዎች ላይ መካንነትን ሊያስከትል ይችላል ማለት ነው ኢንሜን ኢት ፕሮስቴት ኤንላርጅመንት ካንሰር እንግዲህ በወንዶች ላይ ፕሮስቴት እጢ ላይ ምን ያደጋል እብጠት ያመጣና በኋላ ደግሞ ለፕሮስቴት ካንሰር ምክንያት ይሆናል ማለት ነው ፕሮስቴት ግላንድ ያብጥና ወደ ካንሰር የሚቀይርበት ሁኔታ ይኖራል ማለት ነው ሁለተኛ ዘ ሰከንድ ዝኖ ክላይማዲያ ነው ኮል ባክቴሪም ኮልድ ክላማዲያ ትራኮማት በሚባለው ባክቴሪያ ይከሰታል ኢቶካርሲን ቦዝ ሜን ውሜን እንግዲህ በሁለቱም ፆታዎች ላይ የሚከሰት ባክቴሪያ በሽታ ነው ኢት ካን ቢ ትሪትድ ኪርድ ባይ አንቲቢዮቲክስ ደግሞ በቀላሉ በአንቲባዮቲክስ ሊድን የሚችል በሽታ ነው ማለት ነው ምን አይነት ሲምፕተሞች ይሳሉት ክላይማዲያ ምልክቶቹ ምድን ናቸው ፔንፉል ዩሪኔሽን በሽንት ሲሸና የህመም ስሜት ማቃጠል ስሜት ዲስቻርጅ ፍሮም ዘ ፔኒስ ከፔኒስ እንግዲህ ከወንዱ ብልት ፈሳሽ ነገር የመውጣት ሁኔታ ኢቺንግ ኦፍ

የጀርባና የሆድመ ስሜት መኖር ናውዚያ መቅለሽለሽ ፌቨር ትኩሳት ዲስኮንፈርት ዲሪንግ ሴክስ እግዲህ በፆታዊ ግንኙነት ወቅት ወይም በሩካቤ ወቅት ምቾት አለመሰማት ምቾት አለመስጠት ሁኔታ ይታያል ማለት ነው ኤፌት ዝ ናት ትሪትድ ኢት ካን ኮዝ ኢንፈርቲሊቲ ኢምቦዝ ሜን እንደ ውሜን ልክ እንደ ትራይኮሞኒያሲስ ይሄ ክላይማዲያ እንግዲህ በወቅቱ ህክምና የማያገኝ ከሆነ በሁለቱም ፆታዎች ላይ ምን ሊያመጣ ይችላል ማለት ነው ኢንፈርቲሊቲ ወይም ደግሞ መካንነትን ሊያስከትል ይችላል ማለት ነው ሁለቱም ፆታዎች እንዳይወልዱ ሊያደረግ ይችላል ብዙ ጊዜ የመራቢያ አካላት ላይ ስለሆነ ጉዳት የሚያደርሰው ሁለቱም ፆታዎች ላይ መካንነትን ሊያስከትል ይችላል ማለት ነው ዛ ኢንፌክሽን ካንቢ ትራንስሚትድ ፍሮም ማዘር ቱ ቻይልድ ዲሪንግ በርስ ይሄ እንግዲህ ክላይማይዲያ ባክቴሪያ ከእናት ወደ ህፃን ሊተላለፍ ይችላል ማለት ነው በወሊድ ወቅት ከእናትየዋ ወደ ልጁ ሊተላለፍ የሚችልበት ሁኔታ ይኖራል ማለት ነው ኢትካምቢትሪትድ በአንቲባዮቲክስ ይህም በቀላሉ በአንቲባዮቲክስ ሊድን ይችላል ማለት ነው ሶስተኛ ላይ የምናየው ጎኖሪያ ጎኖሪያ ይሄ ጨብጥ የምንለው ነው እነህ እንግዲህ በድሮ ጊዜ በጣም የታወቁ የአባል አዘር በሽታዎች ናቸው ጎኖሪያ እንግዲህ ጨብጥ የምንለው ነው በተለምዶ ጨብጥ የምንለው ነው ኢትስ ኮዝድ ባይ ባክቴሪየም ኮልድ ኒሴሪያ ጎኖሪያ ይህ እንግዲህ ጎኖሪያ የምንለው እንግዲህ ጨብጥ ማለት ነው በአማርኛ ጠራር ኢትስ ኮዝድ ባይ ባክቴሪየም ኮልድ ኒሴሪያ ጎኖሪያ በሚባል ባክቴሪያ እንግዲህ የሚከሰት ነው ማለት ነው ጨብጥ የምንለው ሜና ኢንፌክትድ አፍተር ዋን ዊክ ብዙ ጊዜ እንግዲህ ይሄ ኢንፌክሽን በወንዶች ላይ እንግዲህ ከአንድ ሳምንት በኋላ ምልክቶቹ ይታያሉ ማለት ነው የዚህ የጎኖሪያ ወይም የጨብጥ ምልክቶች ምንድናቸው የሚለውን ስናይ ሲምፕታምስ ኢንክሉድ ፔንፉል ዩሪኔሽን ኢን ሜን የሎሽ ፐስ ዝስ ፍሮም ዘ እንግዲህ በወንዶች ላይ ብዙ ጊዜ የሽንት ማቃጠል ብጫ ፈሳሽ መግልነክ ብጫ ፈሳሽ ከብልቱ የመውጣት ሁኔታ ይታያል ሞስት ሜን ሃብ ኖ አርሌ ሲምፕታምስ እንግዲህ ሴቶች ላይ ይሄ ምልክት ቶሎ አይታይም ኢትዝ ነ ናት ትሪትድ ፊትዝ ናት ኢት ካን ኮስ ስቴሪሊቲ ኢን ቦዝ ሜን ኢን ዘ እንግዲህ ይሄ ጨብጥ በወቅቱ የማይታከም ከሆነ ክትትል የማይደረግበት ከሆነ በሁለቱም ፆታዎች ላይ ቅደም ብለን እንደገለጽ ናቸው በትራይኮሞኒያሲስ እና በክላይማዲያ እንደሚታየው በሁለቱም ፆታዎች ላይ መካንነትን ወይም ደግሞ ስቴሪሊቲ ሊያስከትል ይችላል ማለት ነው ነገር ግን ይሄ በሽታ በቀላሉ በአንቲባዮቲክስ ሊድን የሚችል በሽታ ነው ማለት ነው ካምቢ ባይ አንቲባዮቲክስ አንቲ ወዲያው እንደታየ ህክምና ቦታ ሄዶ ተመርምሮ ህክምና ማድረግ በጣም አስፈላጊ ነው ኢት ካን አፌክት ሀርት ሊቨር ን ስኪን ኦርጋንስ እንግዲህ በሰውነታችን ውስጥ የውስጥ አካላትን እንደዚሁም የቆዳ ሽፋንን ማጥቃት የሚችል እንደ ልብ የመሳሰሉ የውስጥ አካላትን ሊቨር ጉበት እና የቆዳ አካላትን በማቁሰል እንግዲህ ጉዳት ማድረስ ይችላል ማለት ነው ዛዘርዋን ዝኖ ሲፊሊስ ቂጥኝ የምንለው ነው በተረምዶ ኢት ዝ ባይ ባክቴሪየም ኮልድ ትሪፖኔማ ፓሊደም ትሪፖኔማ ፓሊደም በሚባል ባክቴሪያ የሚከሰት ነው ማለት ነው የቂጥኝ የምንለው ኢትስ ትራንስሚትድ ዱሪንግ ነው ሴክል ኢንተርኮርስ ኢንቱ ጄኒታልስ ቫጃይና ሰርቪክስ ኦር ኦራል ካቪቲ ኦራል ካቪቲ ለማለት ነው ዝች ጋር ኢትስ ትራንስሚትድ ዱሪንግ ሴክል ኢንተርኮርስ ኢንቱ ጀኒታልስ ፎር ኤግዛምፕል ቫጃይና ሰርቪክስ ኦራል ካቪቲ በመሳሰሉት እንግዲህ በፆታዊ ንክኪ በግብረ ስጋ ግንኙነት ወቅት እንግዲህ እነዚህን የመራቢ አካላት ማጥቃት የሚችል ባክቴሪያ ነው ዘሲምፕተም ሀ ሰቨራል ስቴጅስ እንግዲህ ብዙ ጊዜ ይሄ ቂጥኝ እንግዲህ የምንለው በሴቶች ላይ እንግዲህ እንደዚህ አይነት ምልክቶችን ያሳያል እንግዲህ ሲምፕተሙን በሶስት ደረጃ ከፍለን ማየት እንችላለን ቂጠኝ ሲፊሊስ የምንለው በሶስት ደረጃ ከፍለን ማየት እንችላለን ፕራይመሪ ስቴጅ አለው ሰኮንደሪ ስቴጅ አለው ተርሸሪ ስቴጅ አለው በፕራይመሪ ስቴጅ ወይም ነው ፈርስት ስቴጅ ስናይ ኢት ላስት ሲኖ ትኒዋን ደይዝ እንግዲህ በመጀመሪያ ደረጃ ምልክቶቹ እንግዲህ በ21 ቀናት ውስጥ እንግዲህ የሚታዩ ነው የሚሆነው ሃርድ ሶር አፒርስ ን ጀኒታልስ ኤነስ እንደ አዘር ኦርጋንስ እንግዲህ በመራቢያ አካላት ላይ በሴቷና በወንዱ ብልታ አካባቢ ቁስለት የመከሰት ሁኔታ አለ በፊንጢጣ አካባቢ ቁስለት ይከሰታል በመራቢያ አካላት አካባቢ በሴቷ በወንዱ የመራቢያ አካላት በብልታቸው ላይ የመቁሰል ሁኔታ ይፈጠራል ኤፌቲዝን አንትሪትድ ኢት ፕሮግራስ ሲንቶ ሰከንደሪ ስቴጅ እንግዲህ ፕራይመሪ ስቴጅ ላይ ያለው እነዚህ ምልክቶች እንግዲህ ከታዩ በኋላ በህክምና ወዲያውኑ እንዲድኑ ካልተደረገ እየጎለበቱ ይሄዱና ወደ ሁለተኛ ደረጃ ወደ ሰከንደሪ ስቴጅ ፕሮግረስ ሊያደረግ ይችላል ማለት ነው ሊሸጋገር ይችላል ስለዚህ በወቅቱ ምልክቱ እንደታየ ህክምና ማድረግ በጣም ወሳኝ ነው ማለት ነው ሰከንደሪ ሲፊሊስ ኢት ኢንክሉድስ ኢነን ኢቺ ራሽ palms and uh, of the feet. ብዙ ጊዜ እነዚህ እንግዲህ ምንድነው ነው በውስጥ እጅና በውስጥ መዳፍ እጅና በውስጥ እግር ሶል አካባቢ ምንድነው ነው ይሄ ሽፌ ማለት የማያሳክክ የማያሳክክ የማይበላ የማያሳክክ ነገር ግን ሽፍታ የማደብደብ ነገር ይታያል ማለት ነው ዋይት ኦር ግሬ ን ሌቢያ ኦር ቻንከር ር ሶር እንግዲህ እዚህ ጋር ምንድን ነው ይሄ የሴቷ ሌቢያ ማይኖር አካባቢ ፊንጢጣ አካባቢ ቁስለት ያለበት ቦታ ላይ እንግዲህ ምንድን ነው ነጭ አይነት ፈሳሽ ያሳያል ማለት ነው ቁስሉ የወጣበት እነዚህ መራቢያ አካላት አካባቢ ፊንጢጣ አካባቢ ነጭ ግራጫ መሳይ ፈሳሽ እዛ ቁስ ሊወጣበት አካባቢ ይታያል ማለት ነው እንግዲህ በሁለተኛ ስቴጅ ላይ የሚታዩ ምልክቶች ናቸው ሌተንት ር ተርሪ ስቴጅ ሌተንት ሲፊሊስ ተርሪ ስቴጅ የምንለው ኦፍን ሃዝ ኖ ሲምፕቶምስ ብዙ ጊዜ እንግዲህ በሶስተኛ ደረጃ ላይ በሚደርስበት ወቅት እንግዲህ ያን ያህል ጎልቶ የሚታዩ ምልክቶች አይኖሩም ተርሪ ሲፊሊስ ከ ሌርቱ ብሬን ካርዲቫስኩላር ዲዝስ አመንግ አዘር ኮንዲሽንስ እንግዲህ ይሄ ሶስተኛ ደረጃ ላይ ደረሰው ቂጥኝ እንግዲህ እየጎለበተ መጥቶ እያደገ እየጠነከረ መጥቶ ስር እየሰደደ ይመጣና እና ሌሎች ከልብ ጋር ተያይዞ የሚከሰቱ በሽታዎችን ያስከትላል ማለት ነው ሌሎችም ተዛማጅ ቁሰቶች ይፈጠራሉ ማለት ነው ክራይሲስ ይፈጠራሉ ለተለያየ በሽታ እንግዲህ ያጋልጣል ማለት ነው ካርዲቫስኩላር ዲዚዝ እና ነርቨስ ዲዚዝ ሊያስከትል ይችላል ማለት ነው ቤቢስ ቦርን ኤክስፕሪንስ ራሽስ እንግዲህ የሰውነት ቆዳ ላይ ማደብደብ ሽፍታ አይነት ምልክቶች ማየት ኢንፍላሜሽን ዘ ኦርጋንስ አንዳንድ አካላት ላይ ይሄ የሰውነት መቆጣት እብጠት አኔሚያ ደማነስ ቦን ኤንደ ጆይንት ፕሮብሌምስ በአጥንትና በመገጣጠሚ አካባቢ የህመም ስሜት ሌሎች ችግሮች የመከሰት ሁኔታ ኒውሮሎጂካል ኮንዲሽንስ ኢንክሉዲንግ ብላይንድነስ ከኒሮን ጋር ተያይዞ የሚከሰቱ ብላይንድነስ ይህ ወይም ደግሞ የአይን መታወር ዲፍነስ የጆሮ በአግባቡዋ ለመስማት ሜንንጃይትስ ሜንንጃይትስ እንግዲህ እነዚህ ሜኒንጃይትስ ሜንንጃይትስ ምንድን ነው ዛያሪ ነው ዘ ሜንንጅስ ዊች ዘ ሜምብሬንስ ዛት ከቨር ዘ ሴንትራል ነርቨስ ሲስተም ዘ ብሬን ንደ ስፓይናል ኮርድ እንግዲህ እነዚህ ሜኒንጃይትስ እንግዲህ በተለያዩ ተዋስያን የሚከሰት ነው በባክቴሪያ ይከሰታል በቫይረስ ይከሰታል በፈንገስ ይከሰታል በተለያዩ ኮንዲሽኖች ሊከሰት የሚችል ነው ይሄ ሜኒንጃይትስ የምንለው እንግዲህ እነዚህ ሴንትራል ነርቨስ ሲስተም ማዕከላዊ ስርዓተ ነርቭን ሸፍነው የሚገኙ ሜምብሬኖች አሉ እነሱ በሚቆጡበት ወቅት የሚከሰት በሽታ ነው ይሄ እብጠት ያጋጥማል ማለት ነው ስፓይናል ኮርድንና አንጎላችንን ሸፍነው የሚገኙ እነዚህ ሜምብሬኖች በሚያብጡበት ወቅት ይሄ ሜኒንጃይቲስ የምንለው ሊከሰት ይችላል ማለት ነው ይሄ እንግዲህ በጣም የጎለበተ ከሄደ ሊገል ይችላል ማለት ነው ዴቨሎፕመንታል ዲሌይስ እንግዲህ ይሄ ቂጠኝ እንግዲህ በጣም ስር እየሰደደ ከሄደ ህፃናት ላይ ምን ሊያስከትል ይችላል እድገትን ሊገታ ይችላል ማለት ነው እድገትን ሊገታ ይችላል ሊያቀጭጭ ይችላል ማለት ነው በወቅቱ በጊዜው ማደግ የሚጠበቅበት ህፃን ልጅ እድገቱ ተገድቦ የመቀጨጭ ሁኔታ ሊያጋጥመው ይችላል ማለት ነው ኢቪቲዝ አንትሪትድ ኢትካን አፌክት ስኪን ሊቨር ቦን ንድ ሴንትራል ነርቨስ ሲስተም እንግዲህ ይህ በሶስተኛ ደረጃ ላይ ስር እየሰደደ የመጣው ሲፊሊሳዊ ቂጥኝ እንግዲህ የተለያየ ሰውነታችንን ክፍል ሊያጠቃ ይችላል ቆዳችንን ሊያጠቃ ይችላል ጉበታችንን ይጎዳል አጥንታችንን ይጎዳል ማዕከላዊ ስርዓት ብሬንና ስፓናል ኮርድ ብለሰረሰርና አንጎላችንን ማጥቃትና አልፎም ተርፎ ለሞት ሊዳርግ ይችላል ማለት ነው ኢትካምቢ ትሪትድ ባይ አንቲባዮቲክስ እንግዲህ ይሄ ባክቴሪያ በአንቲባዮቲክስ መዳን ይችላል ማለት ነው በህክምና መዳን ይችላል መዳኒት አለው ማለት ነው ብዙ ጊዜ እንግዲህ ባክቴሪያል ዲዝስ በባክቴሪያ የሚከሰቱ በሽታዎች ያው መዳኒት አላቸው አንቲባዮቲክስ ባክቴሪያ በተፈጥሮ ምን አለው ማለት ነው አንቲባዮቲክስ አለው ብዙ ጊዜ ከቫይረስ ጋር ተያይዘው የሚመጡ በሽታዎች ናቸው ለማዳን የሚያቸግሩት ምክንያቱም ቫይረስ በተፈጥሮ ምን የለውም አንቲባዮቲክስ ስለሌለው ማለት ነው ዛዘሯኒዝ ነው ቻንክሮይድ ከርክር የምንለው ነው እንግዲህ ከስሙ እንደምንረዳው ብዙ ጊዜ ይሄ ከርክር የምንለው የወንዱን ብልት በመከርከር እንግዲህ በጥሶ እስከመጣል ድረስ የሚደርስ በሽታ ነው ማለት ነው ብዙ ጊዜ የወንዱን ብልት በጣም በመከርከር ያቆሳስላል ማለት ነው ስ ኮዝድ ባይ ባክቴሪየም ኮልድ ሄሞፊለስ ዴክሬ ዚስ ቻንክሮይድ ባክቴሪም ኮልድ ሄሞፊለስ ደክሬ በሚባል ባክቴሪያ የሚከሰት ነው ኢ ሰርስ ጄኒታልስ አሁን እዚ ጋ ምንድን ነው እንግዲህ ሄ ባክቴሪያ ከርክርን የሚያስከትለው ባክቴሪያ እንደነገርኳችሁ የሴቷንና የወንዱን ብልት የሚያቆስል ነው በተለይ ደግሞ የወንዱን ብልት በመከርከር በጣም ለጉዳት የሚዳርግ ባክቴሪያ ነው ብዙ ጊዜ እንግዲህ መራቢያ አካላትን ነው የሚያጠቃው ኢትዝ ነው ትራንስሚትድ ባይ ሴክል ኮንታክት እንግዲህ በግብረ ግንኙነት የሚተላለፍ ነው ይሄ ባክቴሪያ በሴቷ ና በወንዱ መካከል በሚደረግ ፆታዊ ግንኙነት ከተጠቃው ሰው ወደ ጤነኛው ሰው በቀላሉ በንክኪ ሊተላለፍ የሚችል ባክቴሪያ ነው ማለት ነው ሲምፕተምስ ኦፕን ሶርስ ኢንጀኒታል ሪያ ፔንፉል ስዎለን ግሮይን ብዙ ጊዜ እንግዲህ ምልክቶቹን ስናይ በወንዱና በሴቱ ብልት አካባቢ ቁስለት በሚያጋጥምበት ቦታ ንፍፊት አካባቢ ይሄ ሊንፍኖድ የምንለው በጉያችን በብሽሽት አካባቢ ንፍፊታችን ያብጥና የህመም ስሜት ይፈጠራል ማለት ነው ብዙ ጊዜ መራቢያ አካባቢ ስለሆነ በብልታችን በመራቢያ አካላት አካባቢ ቁስለት በሚያጋጥምበት ወቅት ሊንፍኖድስ ያብጣሉ ማለት ነው ንፍፊት የምንለው ማለት ነው በዚን ሰዓት የህመም ስሜት ያጋጥማል መጨረሻ ላይ የምናየው እንግዲህ ይሄ ኤችይቪ ኤድስ ነው እንግዲህ ኤችይቪ እስካሁን ያየናቸው እንግዲህ በባክቴሪያ ና በፕሮቶዛ የሚተላለፉ የአባላዘር በሽታዎች ወይም ደግሞ በፆታዊ ግንኙነት የሚተላለፉ በሽታዎች ናቸው ኤችይቪን ስናይ ደግሞ ኤችይቪ ኤድስ እንግዲህ በቫይረስ የሚተላለፍ ነው እንግዲህ ስለ ኤችይቪ ንሃ አላችሁ ቀደም ያለ እውቀት ያላችሁ ኤች ለእናንተ አዲስ አደለም ኤች አይቪ የሚለው እንግዲህ ስንተነት ነው ማን ኢሚኖ ዴፊሽንሲ ቫይረስ ማን ኢሚኖ ዴፊሽንሲ ቫይረስ ነው የሚለውን ይወክላል እንግዲህ ይሄ ሂማን የሚለው ምንድን ነው እንግዲህ የሰው ልጅ ብቻ የሚያጠቃ ቫይረስ ነው ይሄ ማን ኢሚኖ ዴፊሽንሲ ቫይረስ የሰው ልጅ ብቻ የሚያጠቃ ቫይረስ ነው እንግዲህ ኤች አይቪ ለኤድስ ኮዝ ነው ማለት ነው ኤች ኮዝ ፎር ዲዚዝ ኤድስ እንግዲህ ሁሉም ኤች አይቪ ቫይረስ በሁሉም ሰው ላይ ኤድስ ደረጃ ያደርሳል ማለት አይደለም እንግዲህ በቀላሉ ኤች ቫይረስ ትሪት የሚደረግ ከሆነ ኤድስ ደረጃ ሳይደርስ እዛ እንዲቆም የሚደረግበት ሁኔታ ይፈጠራል ኢት ኮዝስ ፎር ኤድስ እንግዲህ ኤች አይቪ ለኤድስ በሽታ ምክንያት የሚሆን ቫይረስ ነው የሰው ልጅ ብቻ የሚያጠቃ ቫይረስ ነው ኤድስ የሚለውን እንግዲህ ትንታኔውን ስናይ ኤስታንድስ ፎር እንግዲህ በሽታው ከየት የያዘን የሚለው ምንጩን ነው የሚያሳየን ማለት ነው ኤችይቪ ቫይረሱ ኬት እንደያዘን ምንጩ ኬት ነው የሚለውን ሶርሱን ይጠቁመናል የሚሆን እንግዲህ በተፈጥሮ የሰውነታችን የመከላከል አቅም ዋይት ብለር ሴልስ ነጭ የደም ህዋሳት በተለይ ደግሞ ይሄ የምንላቸው የነጭ የደም ህዋሳት ፓርት አሉ ሲዲ ፕላስ የሚባሉ ቲሊንፎሳይት ዋይት ብለርስ የስምንላቸው እነሱ ናቸው እንግዲህ ኢንፌክሽንና የተለያዩ ማይክሮኦርጋኒዝምስ ዲዞችን የሚከላከሉ እንደ ወታደር ሰውነታችን ከተለያየ አደጋ በሽታ የሚከላከሉ ናቸው የሰውነታችን የመከላከል አቅም ማለት ነው ደፊሸንሲ እንግዲህ ቫይረሱ በሰውነት ውስጥ ከገባ በኋላ መጀመሪያ ኢንቬድ የሚያደረገው የሚወረው የሚያዳክመው ኤችይ ቫይረስ መጀመሪያ የሚያዳክመው እንግዲ ይሄንን በሽታ ሊከላከል የሚችል ዋይት ብለር ሴልስ ነው ቲ ሊምፎሳይት ቲ ሴልስ የምንላቸው እነ ሲዲ ሴሎችን ነው እንግዲህ በቅድሚያ የሚያዳክመው ማለት ነው ያ ከሆነ እንግዲህ ሌሎች በሽታዎችን መቋቋም የማይችልበት ሁኔታ ይፈጥራል ማለት ነው ደንፊሸንሲ መቋቋም አለመቻል ሌላኛ ኤስ እንግዲ እንግዲህ የሚታዩ ምልክቶች ቫይረሱ በደም ውስጥ ከገባ በኋላ ይሄ ኢንኩቤሽን ፔሪድ የምንለው ነው ይሄ ኢንኩቤሽን ፔሪድ እንግዲህ ኤች አይቪ ቫይረስ በደም ውስጥ ከገባ በኋላ ከተወሰነ ጊዜ በኋላ እንግዲህ ምልክቶቹ የሚታዩ በዛ ሰው ላይ የሚታዩት ምልክቶች ማለት ነው እንግዲህ ሲንድረም ሲባል ማለት ነው እንግዲህ ትንታኔው ይሄን ይመስላል ኤች አይቪ አታክስ ዲስትሮይስ ዘ ኢንፌክሽን ፋይቲንግ ሲዲ ፎ ሴልስ ቲ ሊምፎሳይትስ ኦፍ ዘ ኢሚን ሲስተም ቅድም እንዳልነው ማለት ነው እንግዲህ የነጭ ደም አካል የሆነውን ሲዲ4 ቲሊንፎሳይት ያንን እንግዲህ መጀመሪያ የሚያጠቃው እሱን ነው ዋታር ዘ ወይስ ኦፍ ትራንስሚሽን ኦፍ ችይ ቫይረስ የመተላለፊያ የኤችይ ቫይረስ መተላለፊያ መንገዶቹ ምንድን ናቸው ዋና ዋናዎችን ለማየት እንሞክራለን ዘሜን ትራንስሚሽን ወይስ ኦፍ ችይቪ ሴክል ኮንታክት እንግዲህ ፆታዊ ግንኙነት ግብረ ግንኙነት እንግዲህ ይጠቀሳል ብለድ ትራንስፊዥን የደም ልገሳ እንግዲህ ኤችይቪ በዋናነት እንግዲህ በደም ንክኪ ይተላለፋል በደም ልገሳ ወቅት ሊተላለፍ ይችላል ማለት ነው በደም ልገሳ ወቅት ይተላለፋል ብረስት ፊዲንግ እንግዲህ በጡት ማጥባት ሊተላለፍ ይችላል ዱሪንግ በርስ በወሊድ ወቅት ከእናት ወደ ልጅ በጡት ማጥባት ከእናትየዋ ወደ ልጅ በጡት አማካኝነት ሊተላለፍ ይችላል በወሊድ ወቅት ከእናትየዋ ወደ ልጅ ሊተላለፍ ይችላል እነዚህ ዋና ዋናዎቹ የመተላለፊያ መንገዶች ናቸው ዋታር ዘ ፕሪቨንቲቭ ሜትድስ መከላከያ መንገዶች ምንድናቸው? ምንድን ናቸው መከላከያ መንገዶች ምንድን ዘዴዎቹ ወዎቹ እንግዲህ በዋናነት እና የኤቢሲ ሩልስ የምንላቸው ናቸው የመ ህጎች የመ ህጎች ናቸው እንግዲህ ኤስታንድስ ፎር ወይም ደግሞ በቀላሉ ምን ማለት እንችላለን እዚ መቆጠብ ብለን ማስቀመጥ እንችላለን እዚ ጋ አብስቴናንስ አብስቴናንስ እንግዲህ እዚ መቆጠብ ወይም ደግሞ መታቀብ ማለት ነው እንግዲህ ይ መቶ ፐርሰንት እርግጠኛ ያደርገናል። ሁለት የትዳር አጋሮች ወይም ደግሞ ተቀራኒ ፆታዎች ብዙ ጊዜ ለትዳር አጋሮች ያን ያህል እንትን አይደለም ያው ተማምኖ ስለሚኖሩ ሁለት ተቀራኒ ፆታዎች ምንም አይነት ፆታዊ ግንኙነት የሚያደረጉ ከሆነ እንግዲህ ራሳቸውን ከዚህ ቫይረስ ነፃ ማድረግ ይችላሉ ማለት ነው እርግጠኛ የሚያደረገን መቶ ፐርሰንት እርግጠኛ የምንሆንበት ነው በተለይ ደግሞ ለተማሪዎች እንግዲህ የመህጎችን ስናስቀምጥ ይሄ ኤቢሲ ሩል ስናስቀምጥ እያንዳንዱን የትኛውን የማህበረሰብ አካል ይነካሉ ለእያንዳንዱ ምድብ እንሰጠዋለን ማለት ነው አብስቴናንስ ለማን ነው መቆጠብ ለማን ነው የሚያስፈልገው ቢፌስፉል መተማመን ወይም ደግሞ አንድ ለአንድ መወሰን ለማን ያስፈልጋል ኮንዶም መጠቀም ዩዚን ኮንዶም ለማን ነው የሚመለከተው የሚለውን እያንዳንዱን መድብ ማየት ይጠበቅብ ነው በተለይ ይሄ ደግሞ መቆጠብ የምንለው ለተማሪዎች ለእናንተ በእናንተ ደረጃ ብዙ ነገር ከኛ ስለሚጠበቅ ከእናንተ ተማሪዎች ብዙ ነገር ስለሚጠበቅ መቆጠብ እንግዲህ ያው ራሳችን ጠብቀን አላማችን እስከምናሳካ ድረስ ራሳችንን አንድ ላንድ ወስነን የምንኖርበት በትዳር ተጣምረን የምንኖርበት ጊዜ እስከሚፈጠር ድረስ ራሳችን እንቆጥባለን ማለት ነው የመቶ እርግጠኛ የሚያደርገን ነው ሌላኛው እንግዲህ ቢ ስታንስ ፎር ፌስፉል ቢ እንግዲህ ምንድን ነው አንድ ላንድ መወሰን ነው ይሄ ለማን ነው የሚሰጠው አንድ ላንድ መወሰን እንግዲህ ዋን አንድ ላንድ መወሰን ዋን ቱ የትዳር አጋሮች እንግዲህ አንድ ላንድ መወሰን ይጠበቅባቸዋል ማለት ነው ባል ለሚስቱ ታማኝ ከሆነ ሚስት ለባሏ ታማኝ ከሆነች ች አይቪ ሊተላለፍ አይችልም ማለት ነው መተማመን ያስፈልጋል እዚጋ ጋር አንድ ለአንድ መወሰን ያስፈልጋል መሰራረቅ አያስፈልግም ማለት ነው ሚስት ባሏን ካልሰረቀች ባል ሚስቱን ካልሰረቀ ች አይቪ ሊሄድ አይችልም እነሱን ዞር ብሎ አያያቸውም ማለት ነው ሌላኛው ዩዚንግ ኮንዶም ማነው ኮንዶም መጠቀም ያለበት የሚለው እንግዲህ ለእናንተ ነው መሰጠው ማለት ነው እዚጋ መቆጠብ ካስቀመጥን አንድ ለአንድ መወሰን እዚጋ ከሰጠን ኮንዶም መጠቀም ያለበት ማን ነው የሚለውን ለእናንተ ነው ምቶ ኮንዶም መጠቀም ያለበት እንግዲህ አማራጭ ያጣ ትዳር ውስጥ የሌለ ወይም ደግሞ በጭኙነት ጊዜ ውስጥ ያሉ እስከሚጋቡ ድረስ ሁኔታዎችን የሚያመቻቹ እጮኛሞች ልንለው እንችላለን እነሱ እንግዲህ ሁኔታ እስከሚመቻችላቸውና በትዳር እስከሚጣመሩ ድረስ ከጠረጣሪ ነፃ ለመሆን ኮንዶም መጠቀም ይችላሉ ያላገቡ አካላት የማህበረሰብ አካላት ያላገቡ ወንድና ሴቶች እንግዲህ ራሳቸውን ከዚህ ቫይረስ ነፃ ለማድረግ ኮንዶም መጠቀም ይኖርባቸዋል ማለት ነው እንግዲህ አቮይድ ሼሪንግ ሻር ማቴሪያልስ ስለታማ ነገሮችን በጋራ አለመጠቀም እነዚህ እንግዲ ዋና ዋናዎቹ የመከላከያ ዘዴዎች ናቸው እንግዲህ የዛሬው ትምህርታችን በዚሁ እናጠናቀቃለን ይህንን ትምህርት እንግዲህ ስትከታተሉ ባላችሁበት ሆናችሁ መረጃውን ለሌሎች አድርሱ ተከታተሉ ሰብስክራይብ ሽር አድርጉ በቀጣይ እንግዲህ በሪቪው ኤክሰርሳይስ ነው የምንገናኘው እንግዲህ ዩኒት ፎር ሪፕሮዳክሽን ስርዓተ መራቦ ሂደት እንግዲህ በዚህ እናጠናቀቃለን ቀጣይ በሌሰን 14 የምንገናኘው በማጠቃለያ ጥያቄዎች ነው ማለት ነው በሪቪው ኤክሰርሳይዝ የምንገናኝ ይሆናል እስከዛ ድረስ ሰላማችሁ ይብዛ